بسم أب وولد ومنفس قدوس أهدو أملاك أمين بكريستوس كريستيان بولد ولود بمنفس قدوس منفس يعني تبالاتشو يا كريستوس بيتسابوج يناتاتشين يك الدست دنجل مريم ياسرات بكرات لجوج ولاتشون بيا لاتشو بيت فتصون بهونو بجيتاتشين بمدانيتاتشين بيسوس كريستوس سلامتا ሁላችሁንም ሰላም ለለወዳለሁ ቅድሚያችን ይሄንን ቀን ሰዓት ደቂቃ ባርኮ ቅዱስ እግዚአብሔር ለምስጋና ቆሞናልና ክብር ምስጋና ለቅዱስ ስላሴ አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራራ ክብር ምስጋና ይድረሳት እንኳን ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ አመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እንዲሁም ደግሞ በወራይ ክብረ በዓል ለሚዘከሩት ለቅዱስ ጴጥሮስና ጳውሎስ መታሰቢያ ክብረ በዓል ሁላችንም በጠብቆቱ ጠብቆ ለሰዓት አደረሰና አደረሳችሁ እንደዚሁም በስንክሳር ላይ ተዘከረው ለሚሆኑ ቅዱሳን ሰማዕታት ደናግል መነኮሳን መታሰቢያ ክብረ በዓል በሰላምና በጤና አደረሰና አደረሳችሁ ከዚህ በመቀጠል እግዚአብሔር ቢረዳኝ ስንክሳር ዘወራ መጋቢት አምስት የሚነበበውን በስላሴ ስም አነብላችኋለሁ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም መጋቢት 5 በዚህ ቀን ደግሞ ባስቄተስ ገዳም በአባ ዮሐንስ ደብረ አበምኔት የነበረ ክቡር ቅዱስ መናኝና ገርለኛ አባት አባ ሰራባሙን አረፈ ይህም ቅዱስ ባስቄተስ ገዳም በአባ ዮሐንስ ቤተክርስቲያን ውስጥ ከልጅነቱ ጀምሮ መነኮሰ ቅዱሳን አረጋን እያገለገለና 32 ዓመት ያህልም ደግሞ ብዙ ተጋድሎን እየተጋደለ ኖረ ከዚህ በኋላም ደግሞ በዚሁ በአባ ዮሐንስ ገዳም አበምኔት ሆኖ ተሾመ የተጋድሎንም ሥራ አበዛ ከመነኮሰበት ጊዜ ጀምሮ ደግሞ እስከ አረፈበት ጊዜ ድረስ ሁሉ ጊዜ እየጸለየና እየጾመ ይተጋም ነበር በካህናት አለቃ ሹመት 20 ዓመት ከኖረ በኋላ በቤተ ክርስቲያን ውስጥ ራሱን ደግሞ እስረኛ አደረገ እንዲህም 15 ዓመታት ሲፈጸም ከቶ ከሰው ደግሞ ማንነት አላየም ደግሞ በእነዚህ 15 ዓመታት ከቅዳሜና ከእሁድ ሰንበት በቀር ደግሞ አይበላም አይጠጣም ነበር እረፍቱም ደግሞ በቀረበ ጊዜ እግዚአብሔር መልአክ ደግሞ በህልሙ ታየው ይህን መስቀል ያዝ ብሎ ደግሞ የእሳት መስቀል ሰጠው ቅዱሱንም እሳትን መያዝ እንዴት ይቻለኛል ብሎ መለሰለት መልአኩም አትፍራ ክብር ምስጋና ይግባውና ጌታችን ክርስቶስ በአንተ ላይ ደግሞ ለእሳት ስልጣን ደግሞ አልሰጣትም ብሎ መለሰለት የጸናች እጁንም ደግሞ ዘርግቶ ያን መስቀል ደግሞ ከመልአኩ እጅ ደግሞ ተቀበለ ሁለተኛ መልአኩ እንዲህ አለው በርታ ስጋውን ደግሞ ተቀበል እስከ 10 ቀን ድረስ መጥቼ ወስዳለሁ ከእንቅልፍ በነቃ ጊዜ ደግሞ ለቅዱሳን አረጋውያን ነግሮ ደግሞ ተሰናበታቸው እነሱ ደግሞ አለቀሱ በእግዚአብሔር ፊት ደግሞ እንዴ አሳስብላቸው ደግሞ ለመኑት እርሱም ደግሞ በጸሎታቸው ሁሉ ጊዜ እንዲያስቡት ለመናቸው ከዚህ በኋላ ስጋውንና ደሙን ተቀበለ ቅዱሳን አረጋውያን ከእነርሱ ጋር ደግሞ እያሉ በሰላም አረፈ እንደሚገባም ደግሞ በዝማሬና በብዙ ጸሎት ማህሌት ደግሞ ገንዘው በጽድቅና በመቃብር ቀበሩት እግዚአብሔር በጸሎቱ ለዘላለም ይማረን አሜን በዚህ ቀን ደግሞ የስሟ ትርጓሜ ሰላምና መውደድ የሆነ የከበረች ደግሞ አውዶኪያስ ደግሞ በሰማዕትነት አረፈች ይቺም የተወደደች ቅድስት በሊባኖስ ደግሞ ተራራዎች አቅራቢያ በበስራ አውራጃ አልበክ በሚባል አገር ከሚኖሩ ሰዎች ወገን ነበረች እሷም በሮም ንጉስ ደግሞ በጢባሪዮስ ዘመነ መንግስት ነበረች የአባቷም ስም ደግሞ ዮናስ የእናቷም ጠባቢት ይባላል የቀድሞው ኑሯ በዝሙትና በርኩሰት ነበረ ብዙዎችም አሳስታ ከእሷ ጋር በኃጢአት ደግሞ ትጥላቸው ዘንድ ፊቷን ታሳምር ነበረ መልኳንም ታስጌጥ ነበረ በዚህ በረከሰ ሥራም ብዙ ገንዘብ ሰበሰበች በኢየሩሳሌም የሚኖር ስሙ አባ ግርማኖስ የሚባል አንድ ጻድቅ መነኮስ ደግሞ ዝናዋን ሰምቶ ወደ እሷም በመግባት በለመዱ ሰዎች አምሳል ሆኖ ወደ እሷ ገባ ገብቶም ከእሷ ጋር በቤት ውስጥ ደግሞ ተቀመጠ ፈጽሞ
بمياس فراك عالوش دمو لما كراتنا لقصت عجمرة بغانم تلو دمو بمان كالافة أساد بميت أفاج ألمو يميداسس يميمسل بعينتو يمياس فراسك أيمنورن أساس سبات إرسوام كموتو بوهالا يسووش بدنوش عفرم كوانا تنستو دمو يساك أيالون بلا ملسة جلتة آوان علاتة لزي لما تنقري نقر ملوكتو من دنو قزاور لموسي بشتة وريتة عالتس عفا عباتو تشاتن ميهن دمو عالمنو مالتشو ارسوم دمو بفردك ان موتا اندمين نسو سلاحات عانم جسك اي دمو سلس عارك عانم الترلا دستا باوريت مسعاف النابا هاديس كيدان مسعاف تصفو اندان لقلت اللات تمرتونم تكساسو بلبو عدره بفردك ان موتا اندمو اندمين نسو عمانتش اندهيم مالتشو كزي كركس سرع دمو بمالس اقزابيريك ابلن يالي አባገር ማኖስም ወደ ዓለም እንደመጣና ተሰቅሎ ደሙ ደሙን በመፍሰስ ኃጢአታችንን እንዳራቀለን በክብሩ ባለቤት ደሙ በጌታችን ኢየሱስ ክርስቶስ ካመንሽ ስለዚህ የጸናች ንስሐ ይሁንልሽ የክርስትናን ደሙ ጥምቀትን ተጠመቂ እግዚአብሔር ይቀበልሻል አስቀድመሽ ከሰራሽው ኃጢአት ምንም ምንም ደሙ አያሳስብሽም ከእናትሽ ማህፀን እንደተወለደ እንደተወለድሽበት ቀደሙ ትሆኛለሽ እንጂ የክብር ባለቤት የጌታችን ኢየሱስ ክርስቶስ የቀናሽ ደም ሃይማኖት ደጆችም ደሞ ይከፈቱልሻል አላተ ያንንም ጊዜ የክርስትናን ጥምቀትን ያጥምቃት ዘንድ ለመነችው እርሱም ደግሞ ወዶ ደሞ ባለበክ ከተማ ደሞ ኤጲስቆጶስ ወስዶ ደሞ አደረሳት እርሷም ደሞ በኤጲስቆጶስ ፊት ደሞ በልዩ ሶስትነት በመድኃኒታችን ክርስቶስ ደሞ ሰው መሆኑን ደሞ ሙቶ ደሞ በመነሳቱ አመነች ኤጲስቆጶስ ደሞ ተነስተው በኋላ ደግሞ ጸለዩ አጠመቃት እግዚአብሔር አይነ ልቦናን ገልጦላት ብሩህ መልአክ ወሃን ደግሞ ሲስባት ደግሞ ሌሎች መላእክትም ስለሷ ፈጽሞ ደስ ሲላቸው ተመለከተች ከዚህ በኋላ ገሰጸችው የሚያስደነግጥ ተቋቆሮችን አየች ከእርሳቸው አንዱ መልአኩ የከፋ ሲጎትታት ደግሞ እርሱም በራሷ ላይ ደግሞ ይቆጣ ነበር ይህን ራእይ ባየች ጊዜ ደግሞ የክርስትና ሃይማኖትን ፍቅር በልቧ ተጨመረ ኃጢአት በመስራት የሰበሰበችውን ገንዘባን ሁሉ ለድሆችና ለችግረኞች ሰጠች ከደናግል ገዳማትም ወደ አንዱ ገዳማት ገብታ የምንኩስናን ልብስ ደግሞ ለብሳች ፍጹም የሆነ ታላቅ ተጋድሎን ተጋደለች ከአጋንንት ጋር ተዋጋች ሰይጣንም አስቀድሞ ከእርሷ ጋር ሲያመነዝሩ ከነበሩ በአንዱ ሰው ልብ አደረ ወደ መኮንኑ ሄዶ ነገር ሰራባት መኮንኑ ወደ እርሱ እንዲያቀርባት አዘዘ በደረሰችም ጊዜ ከደጅ ቆመች በመወተው በመኮንኑ ልጅ ላይ ደግሞ ታላቅ ጩኸትና ለቅሶ አየች ገብታም ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ በመጸለይ ማለደች የሞተውም የአገረ ገዥ ልጅ ከሞተ አስነሳችው መኮንኑም ይህን ድንቅ ተአምር በአየ ጊዜ አደነቀ ክብር ይግባውና በጌታችን በኢየሱስ ክርስቶስ በእርሷ ምክንያት ደግሞ ፍጹም የጸና እምነትን አመነ ከእርሱ በኋላም ደግሞ ስለ እርሱ ደግሞ ስሙ ዲዮግኖስ የሚባል ሌላ አገረ ገዥ ደግሞ ተሾመ የዚህን ድንግል ዜናውን ደግሞ ሰምቶ ወደ እርሱ አስመጥታ ደግሞ እርሷም ደግሞ በአደባባይ ደግሞ ውስጥ አይኑ ደግሞ እንደ አይን የሆነ ጎልማሳ ደግሞ አየች ጸለየችና በመስቀል ምልክት ደግሞ በአይኑ ላይ ደግሞ አማተበች ያን ጊዜም ደግሞ አይኑ ተገልጦ አየ ያደረገችውን ይህን ድንቅ ስራ ደግሞ አይቶ ድንግሊቱን ወደ ቦታቸው ደግሞ መለሳት ከእርሷም በኋላ ደግሞ ሌላ ስሙ በከኒቶስ የሚባል አገረ ገዥ ተሾመ እርሱም ደግሞ ዝናዋን ሰምቶ ይችን ቅድስት አውዶክስያን ወደ እርሱ አስመጣት ሊያሰቃያት ፈልጎ እርሷም ክብር ይግባውና ጌታችን ኢየሱስ ክርስቶስ እድሏን ከሰማዕታት ጋር ይሰጣት ዘንድ ለመነችው እግዚአብሔር ልመናዋን ተቀበለ ራሷን በሰይፍ ደግሞ እንዲቆርጡ መኮንኑ ማዘዘ በመንግሥተ ሰማያት የሰማዕትነትን አክሊል ተቀበለች ጸሎት በረከቷ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን በዚች ቀን ተአምራቱ ትሩፋቱ እንደ ሰማይ ከዋክብት የበዛ የእግዚአብሔር ማደሪያ የሆነ ቅዱስ አባት ተጋዳይ አባ ገብረ መንፈስ ቅዱስ የእረፍቱ ዜና
መታሰቢያነው ይህ ቅዱስ አባት በተወለደበት ቀን ድንቅ የሆነ ስራን ደሞ ሰራ ተነስተ ደሞ ከእናቱ እቅፍ ወርዶ ከጨለማ ወደ ብርሃን ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ይያል ደሞ ለስላሴ ሰግዷልና ምስጋናም ደሞ አቀርባል ህፃኑም 3 አመት በሆነው ጊዜ የእግዚአብሔር መልእክተኛ ቅዱስ ገብርኤል ደሞ ወርዶ ህፃኑን ከእናቱ እቅፍ አንስቶ ብዙ ባህታን ወዳሉበት ደሞ ገዳም ወስዶ በደጅ ደሞ አኖረ ወደ አበምኔቱ ወደ አባ ዘመደ ብርሃን ገብቶ ስለ ህፃኑ እግዚአብሔር ያዘዘውን ሁሉ ነገረው በዚያን ጊዜ ነገሩ እውነት እንደሆነ ይረዳዘን አባ ዘመደ ብርሃን ተነስተ ወደ ደጅ ወጣ መልአኩም እንደነገረው ህፃኑ ክብር ተቀምጦ ፈገግታን ተመልቶ አገኘው እጅግም ደስ ብሎት ለእግዚአብሔር ሰገደ ህፃኑም አንስቶ ሳሞ ታቅፎ ወደ አባቱ ደሞ አስገባው በፍቅር በሰነ ስርዓት አሳደገው የዳዊትን መዝሙርና ቤተክርስቲያን የምትቀበላቸውን መጻሕፍት ሁሉ ብሉያና አዲሳን አስተማረው ከዚህ በኋላ ክህነት ይሰጠው ዘንድ ደሞ ስሙ አብርሃም ወደሚባል ጳጳስ ወሰደው ጳጳሱን ባየው ጊዜ ደስ አለው የዲቁናን ማዕረግን ሾመው እንደ ቀዳሜ ሰማዕት እስጢፋኖስ ጸጋንና ሞገስን የተመላ ሆነ ከጥቂት ቀኖች በኋላ በጌታችን ትእዛዝ ቅስና ደሞ ተቀበለ በጾም በጸሎት ደሞ በስግደት በብዙ ትጋትም ደሞ እየተጋደለ በብርሃን ውስጥ ብቻውን ኖረ በብርሃን ብዙ ዘመናትን ሲኖር ነፍስ ሆይ ወቂ በእግዚአብሔር ፊት ደሞ ራቆትሽን ትቆሚ ዘንድ እንዳለሽ ደሞ እንዲሁም ደግሞ ጽኚ በርቺ ታገሺ ይላት ነበረ ቆዳው ደሞ ከአጥንቱ ሲታበቀ ያለመብልና ያለመጠጥ በአንድ ያለ ደሞ ግብር በገድል ደሞ ተጠምዶ ኖረ አይዋፋት ፍሬዎችን ወይም ደሞ ከእንጨት ስሮችም ደሞ አልተመገበምና ለስጋውም የሚጠቅም ምንም ምክንያት አልፈለገም ከብዙ ዘመን በኋላ ለአባታችን ገብረ መንፈስ ቅዱስ እንዲህ አለው ከእንግዲህም በዓለም ካሉ ሰዎች ከካህናት ከመነኮሳት ወይም ከመመናን ህዝባን እንዳያውቁህም አደርግልሃለሁ እንዲያውቁህ አደርግልሃለሁ እንዳንተ ካሉ በቀር አንተ ራስህ ብትፈቅድ እንጂ መላእክት ይጎበኙሃል የብርሃን ሰረገላም ይሁንልህ መድረስ ደሞ እንደምትሻበቱ ሁሉ ብረር ደሞ እኔንም ደሞ ማየት በፈለክ ጊዜ ከአባትህና ከመንፈስ ቅዱስ ጋራ በሶስትነቴ ደሞ ታየኛለ አሁን ወደ ኢትዮጵያ ምድር ሂድ በዚያም ከደይን ደሞ የምታወጣቸው ነፍሳት አሉ አለው ከዚህ በኋላ 60 አንበሶችን 60 ነብሮችን በፊት በኋላው አጅበውት ወደ ኢትዮጵያ ምድር ደሞ ተጓዘ የእግዚአብሔር መልእክተኛ ቅዱስ ገብርኤልም ከአንበሶችና ከነብሮች ጋራ ደሞ በነፋስ ሰረገላ አሳፍሮ ይመራው ዘነበረ ወደ ምድረ በድም ደሞ ከብድም ደሞ አደረሰው ከዚያም ወደ ልዩ ተራራ ወደ ደብረ ዝቋላ ወሰደው አባታችን በባህሩ ቆሞ ምስራቁን ምዕራቡን ሰሜኑን ደቡቡን አራቱን ማዕዘን ተመለከተ የኢትዮጵያ ሰዎች የሚሰሩት ኃጢአታቸው በአይኖቹ ደሞ ፊት የተገለጠ ሆኖ አየ በራሱም ተዘቅዝቆ ተወርውሮ ወደ ባህር ውስጥ ገባ እሊህም የእጅ ፍጥረቶች የሆኑትን ካልማርካቸው ከዚህ ባህር አልወጣም በእግሮቼም ደሞ እንዳልቆም በሕያው ስምህ እምላለሁ እያለ ማለ እንዲህም ሆኖ 40 ቀን 40 ሌሊት ኖረ ስምህንም የጠራንም መታሰቢያን ያደረገውን እምርልሃለሁ የሚል ቃል በመላእክ አማካኝነት ወደ አባታችን መጣ አባታችን መላእኩን መላውን የኢትዮጵያን ሰው ካልማርክልኝ በዚህ ባህር አልወጣም አለው መላእኩም ከአጠገቡ ሄደ አባታችን ገብረ መንፈስ ቅዱስ በዚያ ባህር ውስጥ 100 ዓመት ደግሞ ስጋው ሁሉ አለቀ ደሙም ደሞ በባህር ውስጥ ፈሰሰ አጥንቶቹም እንደ በረዶ ነጭ ሆነው ታዩ አጋንንትም ከአራቱ ማዕዘን በየቀኑ 700,000 እየሆኑ ደሞ በመምጣት ደሞ በቀስታቸው ደሞ ይነድፉታል እስከ 100 ዓመትም ደሞ አጥንቶቹን ደሞ በሻፎ ድንጋይ ደሞ ይፍቁታል ይህን ሁሉ ደሞ መከራ በትዕግስት ደሞ ሲቀበል ኖረ ከዚህ በኋላ ጌታችን ወደ እርሱ መጥቶ ከባህሩ ዳር ቆመ አባታችን ገብረ መንፈስ ቅዱስንም መላውን የኢትዮጵያን ሰው ደሞ ምሬልሃለሁና ተነስተህ ውጣ አለው ያን ጊዜም አጥንቶቹ እንደ ወንፊት ደሞ ቀዳዳ የተበሳሱ ሆኖ
አገኙ ጌታም ዳሰሰውና ጤነኛ አደረገው ወደ ምድረ ከብድም ደሞ ሰደደው ከዚያም በኋላ ወጥቶ ከፀሐይ በላይ ደሞ ከሰማይም በታች እስከ 7 አመት ኖረ ዳግመኛም ወደ ምድረ ከብድ ደሞ ተልቆ አንድም አንድም የተተከለ ሆኖ 7 አመትን ቆሞ ኖረ ወደ ሰማይም ሲመለከተ ቅንድቦቹን ደሞ አልከደንም ራሱን ወደ መሬት ዝቅ አደረገ ነበር እንጂ ወደ ሰማይ ተዘርግቷልና እነሆም ሰይጣንም በቁራ ደሞ ተመስሎ መጣ አይኖቹን ወደ ሰማይ ያንጋጠጡ ሆነው በአገኛቸው በራሱ ላይ ደሞ ተቀምጦ ሁለቱን ደሞ አይኖቹን አነቁሮ አሳወረው እርሱ ግን ምንም ሳያጓድል እስከ 2 ሳምንት ድረስ እንደ ቀድሞ በመተጋት ደሞ ሲጸልይ ኖረ ከዚህ በኋላ ሚካኤልና ገብርኤል መጥተው በፊቱ ቆሙ በሁለቱም አይኖቹ ላይ ደሞ እፋሉበት ብርሃንም ተሰጥቷት ወደ ቀድሞ አየች ከሰማይም ታላቅ ኃይል ደሞ ተሰጥቷልና ጠላቶችን ትበቀላቸው ዘንድ ወደ ዝቋላ ሄደ አሉት ከዚህ ያም መልአከ ካጠገቡ ሄደ እርሱም ደሞ ተነስተ ወደ ዝቋላ ተጓዘ በጎዳናም ሲጓዝ 3 ሽማግሌዎች ከእንጨት ጥላ በታች ደሞ ተቀምጠው አየ አባታችን ባያቸው ጊዜ ለሰው ወራቸው ደሞ ብሎ በልቡ አሰበ እነሱም ፈጥነው በእግዚአብሔር ዙፋን ተማጥነናልና 3ታችንም በጀርባ ይያዘልከ ደሞ እያንዳንዳችን ምዕራብ ሸኘን እንጂ አተተውን ብሎ ደሞ ተጣሩ በመጣም ጊዜ ሁለመናው ሽበት የከበባቸው የደከሙ ሽማግሎች ሆኖ አገኛቸው አንደኛውን አንስቶ በጀርባው አዝለው ደሞ ወደ አንድ ምዕራፍ አደረሰው ሽማግሌውም ከዚ አሳረፈኝ አንተ ደክመሃል የማትበላ የማትጠጣ ስለሆንክ አለው አባታችን ሽማግሌ ሆይ በምን አወክን አለው ሽማግሌውም ሂደህ ባልንጀሮችን ደሞ አምጣልኝ አለው ተመልሶ ሁለቱ ወደ አሉበት ደርሶ ሁለተኛው ሽማግሌ በጀርባው አዝሎ ወደ ቀደመው ሽማግሌ አድርሶ አብሮ አስቀመጠው ሶስተኛው ተመልሶ ሶስተኛውንም ሽማግሌ አዝሎ ሁለቱ ወደ አሉበት አድርሶ በአንድነት አኖረው አባታችን ገብረ መንፈስ ቅዱስ እነዚያን አረጋውን እናንተ ከወዴት ናችሁ ማዓዛችሁ ልብ ይመስጣል እጅግም ደስ ያሰኛል አላቸው እነርሱ ግን ደሞ ተነስተው ቆሞ አንድ ሲሆኑ 3 ሲሆኑ አንድ መሆናቸውን ገለጡለት ያባታችን አለቃ አብርሃምን ደሞ እንዳየ ያን ጊዜም ደሞ የእግዚአብሔር የጌትነቱን ክብር አየ የሊ አረጋውን ፊታቸው ደሞ ተንቦገቦገ ከፀሐይና ከመብረቅ ብልጭልጭታ 7 እጅ በራ አባታችንን በሚስጥራት ደሞ ጎርፍ የተዋጠ ሆኖ ፈራ ተንቀጠቀጠ በምድር ላይም ደሞ ወደቀ ህልምን የሚያይም ደግሞ መሰለው ከዚያ መጌታችን አባታችን አነቃውና 100 አመት ያህል ስጋን ሲነድፉ አጥንቶችን ደግሞ ሲፍቁ የኖሩ ያጋንን ታጠፋቸው ዘንድ ወደ ዝቋላ ተራራ ውጣ አለው እኔ እንደወሰድኩ ደግሞ ባለማዋቃቸው በባህር ውስጥ አለ በማለት በትዕቢት ላይ ናቸው 7 ሊቃነ መላእክት ይረዱሃል በባረቅተንም በፊት በኋላ ሆኖ ይከተሉሃል አለው ያን ጊዜ አባታችን ገብረ መንፈስ ቅዱስ በመብረቅ ላይ ደሞ ተጭኖ በረረ እነዚያ አጋንንት ወደ አሉበት ወረደ ደመናትም ደሞ ከበባቸው መላእክት በእሳት ሰይፍ መተሯቸው በመብረቅ ደሞ አጨዷቸው አመድም ሆኖ በነፋስ በተኗቸው የነዚያ አጋንንት ቁጥራቸው 700 ሺህ እልፍ ከአንድ ሺህ ነበረ ከዚህ በኋላ ደሞ ጌታ ክርስቶስ የካዱ ወዳሉበት ወደ ምዕራብ ሀገር ወሰደው ንግስታቱና መሳፍንቱ መኳንንቱም በሚወጡበትና በሚገቡበት ጎዳና ላይ ደሞ አቆመው ጌታችን በዚያ ጎዳና ብዙ መከራ ያገኛል ግን በርታ ታገስ ብሎት ደሞ ከዚያ ተወ በዚያንም ጊዜም የአረብ ንጉስ ጣዖታትን ደሞ አስይዞ መኳንንቱን ሰራዊቱን አስከትሎ በዚያሽ ጎዳና መጣ አባታችን ገብረ መንፈስ ቅዱስ በጎዳና ውስጥ በተገናኛቸው ጊዜ ጣውታቱ ወድቀውም ደሞ ተሰባበሩ ንጉሱም ደሞ አባታቸውን ባየው ጊዜ ደሞ አንተ ጠጉር ለባሽ ምንድነ ነህና አለው አባታችን አዎ ክብር ያለው የኢየሱስ ክርስቶስ ባሪያው የሆንኩ ሰው ነኝ ብሎ ደሞ ለካሃዲው ንጉስ ደሞ መለሰለት ንጉሱም ዳግመኛም አባታችን በዚያ አይሁድ
بسكالوت تامنا اللهن علو عباتاتشن بسو فيس دمو امنبت علو اني سلا اني دمو بتسكالو على فربت مالا اني بيتشاي تسكالو ايدلم سلا انتنا كأنت غارا سلا علوتم نونجي نقسم هوي دمو يزل عالم هيوتن تاقين يالاچو امنو بتالاچو نقسم هين نگر بسن ماكزيه تاك وطا سراوتن ارتو بفتنس دمو اساتن عندو لتسكالو لنازريت سو دمو باراو نيني يميلون دمو تأغور لباش دمو وسدا چوچ امرو تالاچو يساتون منبل بال دمو برجم زاف دمو مت اندامو كف كف اسكمل دمو ندده عباتاتشن جن دمو نقوسنا دمو سراوت هلو ايايو عالفو بفك عدود اساتو قبا اساتو اندوان زوها دمو هنا سراوتم اجيغ عدن نكو اقوليتوش دمو يكبر بالبيت بهنا بجيتاتشن بيسو كرسوس عمنو نقوسم دمو سيادنكو با يجزي فسوم تاكوتا سبات سواج عربانيو چنگارا بكوتا دمو تنستو يدن كوتننا يمنوتن انجتا شون دمو كورتا بزياتم كدمو يتك ورات ودمو عربا متوشي هونو دمو يتك ورودمو نجوسم يا باتاشين انجتا لك ورات دمو يسيفن مزوت ورورو هدى يانجزيم دمو كما برك انا كان غرغر غرى تلاك نوسوستان دمو هنا نجوسنم دمو كسرى ويتكارى اتافو ككاهديو نجوس غرى دمو يموتو تكوتراشو عراتشي الفونو ጌታችን አባታችን ገብረ መንፈስ ቅዱስ ጠላቶችንና የእኔን ጠላቶች አጠፋለሁ አጠፋውልሃለሁ አባታችን ግን ደግሞ በመብረቅ የሞቱትን ሬሳዎች ነፍሳቸውን ደግሞ መላእክት ጸልመት ወደ ስቃይ ሲወስዷቸው ባየ ጊዜ ደግሞ መዳኒታችን እሊህን ሱሁታንን ማርልኝ ሰው ሱሁትና ደግሞ ከዳተኛ ነውና አቤቱ አንተ ግን ደግሞ ማህሪ ቅርባይነ ታጋሸምነ አለው አባታችን ይሄን ሲናገር ደግሞ ጌታችን ተሰወረ አባታችን ገብረ መንፈስ ቅዱስ ከዚ ደግሞ ሄደ ታላቀ ገደልም ደግሞ አገኘ እግሮቹንም ደግሞ በገመድ አስሮ በገድሉ ውስጥ ደግሞ በገደሉ ውስጥ ደግሞ ተዘቅዝቆ ተሰቀለ ሰይጣንም ደግሞ መጥቶ ያችን ገመድ ደግሞ ቆረጣት ወለታችም ደግሞ ተወርወረ ወረደ ቅዱስ ሚካኤልም ደግሞ አድሞ አባታችን ያዘው በእግር ደግሞ ላቆመ ወይም ደግሞ በራስ አለው በራስ ላቆም ዘንድ ደግሞ ተወኛለው ትቶት ሄደ በዚህ በራሱ ቆሞ ደግሞ በጥርሶቹም ደግሞ ድንጋይ ነክሶ እስከ 30 አመት ኖረ አንጀቱንና ናለው ደግሞ ሁሉ እየፈሰሰ አልቆመ ለአካሉ እንደ እንጨት ቅርፊት ሆነ ከ30 አመት በኋላ መድኃኒታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስ እያለ ሶስት ጊዜ ጠራው እርሱም እነሆ ደግሞ ጌታ ያለ ጌታችን እነዚህን ደግሞ ከሃዲዎች ደግሞ መረላለው ከዚህ ተነሳለው ያን ጊዜ የነከሰውን ድንጋይ ደግሞ ትቶ ተነሳ ጥርሱም ደግሞ ተነቅሎ በድንጋይ ተተክሎ ቀረ ክንፎቹም ደግሞ ተሰጥተውት እየበረረ በእግዚአብሔር ፊት ደግሞ ደረሰ ጌታውንም ከማርክልኝ ከስጋቸው ጋራ ደግሞ ተነስተው በመጠመቅ ደግሞ ክርስቲያኖች ይሆኑ ብሎ ለመነው መድኃኒታችን በሽተኞችን ልትፈውስ ሙታንን ልታስነሳ ስልጣን ሰጥቻለሁ አሁንም ወደ ተገደሉት ሂደህ በመስቀል ምልክት በላያቸው አማተብ ሕያው መድኃኒት በሆነ ስሜም ደግሞ አስነሳቸዋለሁ አለው ያን ጊዜ ደግሞ በደኖቹን ወዳሉበት ሄዶ አስነሳቸው አጥምቆም ክርስቲያኖች አደረጋቸው ከርሳቸው ሄደ ደግሞ ከዚህ በኋላ ደግሞ የሚለይበት በቀረቀ ጊዜ ደግሞ እነሆ የከበር ባለቤት ጌታችን ኢየሱስ ክርስቶስ እነሆ ተገለጠለት ስሙን ደግሞ ለሚጠራና መተሰቢያውን ለሚያደርግ እስከ 15 ተውለድ ደግሞ የምህረት ቃል ኪዳን ሰጠው የድሚውም ደግሞ ዘመናት 500 62 ሲሆን በሰላም አረፈ ጌታችን ደግሞ ነፍሱን ደግሞ ተቀበለ አቅፎም ደግሞ ሳማተ በመላእክትና በቅዱሳን ሁሉ ምስጋና አሳረጋተ የጸሎቱ ኃይል ደግሞ ሁላችንን ደግሞ የክርስቲያን ወገኖች ደግሞ ይጠብቀን ለዘላለም አሜን እግዚአብሔር ሀገራችን ሰላሙን ፍቅሩን አንድነቱን ይላክልን በቤተክርስቲያን የተላይ ተነሱትን ክፉ አን ሁሉ እግዚአብሔር ያስተግስልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ባንድነቱን ቅዱስ የሆነውን ስሙን አባታችን ወይ ነው አባታችን ወይ በሰማያት የምትኖር ስምህ ይቀደስ
መንግስተ ተምጣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን የለት እንጀራችን ስጠን ዛሬ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰሪልን ዘለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን። ለሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን ዘንድ የእሱ በጎ ፈቃድ ይሁንልን። ከጻድቁ ከአቡነ መልከ ጼዴቅ በረከትን ያሳትፈን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስት ትምጣ፣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰሪን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።